የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ተዘጋጅቶ ባኑንቲም ቲቪ የሚቀርብላችሁ ጣፋጭ የበዓል ዝግጅት ደማቅና አዲሱን አመት የተቀበልንበት ልዩ ፕሮግራም መንፈስን የሚያርካ የአምልኮ ጊዜ አዝናኝና አስተማሪ ጭውውቶች በዓል በዓል የሚሸቱ የወጣቶች ዝግጅት በሕፃናት የሚቀርብላችሁ ጣፋጭ አምልኮ በቤት ሆነው አዲሱን ዓመት በአንድ ላይ እንቀበላለን። በዓልን ባኑንቲም ቲቪ ከኛ ጋር ያሳልፉ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ባኑንቲም ቲቪ